አሸባሪው ቡድን ያው በአገራችን ላይ ባደረገው ጥቃት በተለይም በሴቶች በእናቶች በመልክቶች እንዲሁም በአባቶችና በቤተክርስቲያን ውስጥ ባደረገው ጥቃት ዘግናይ ነው። በጣም ህዝቡ በጣም በቃ ሆ ብሎ ተነስተውበታል። እሱን ለማጥፋትና እሱን ያው ለመደምሰስ ወንድሞቻችንም ሆነ አባቶቻችን ደሞ ያው በትግል ላይ ያሉት እኛ እነሱ እንደይርባቸው እንደይጥማቸው ደሞ እኛ ባልን ሀቅም ባልን ተሳትፎ ያው በየሰፈሩም እየተዞረ እንዲሁም ደሞ በየአካባቢ በየመንገዱ በቃ ምን ትፈልጋላችሁ ምን እንርዳችሁ በሚሉት ያን ያው እየአሰባሰብን ያው ግዳፍ ያደረግነ ነው። በኋላ ለተነሳብን ጦርነት የግድ በቻል ነው አቅም ጉልበት ያለው በጉልበቱ እንትና አቅም ባለው በአቅሙ እኛ ደግሞ እንደ መንግስት ሰራተኛነታችን በማዘጋጀት ያለብን ነገር ማዘጋጀት ያለብን ያለው የህብረተሰቡ አመለካከት በጣም ከምንም በላይ በተነቃ መልኩ ነው የሚለፈው የሚታክተው ከመጀመሪያ ስቶስካውን ድረስ አገራችን ከዚህ ድህነት እናወጣለን በሚል በጣም በጥሩ ደረጃ ላይ ነው ያለ። ህዝባችን የሚያኮራና እጅግ ከምንም በላይ የሚሳተፍ ህብረተሰብ ነው ያለን። በህብረተሰባችንም እንኮራለን፣ በጀግኖች ሰራዊቶቻችንም እንኮራለን። ለሰራዊቱ ደጀንነት የምንሳተፈው መጀመሪያ በገንዘብ ነበር። አሁን ደግሞ በሬሽን መልኩ በእንጀራም ሆነ በበርበሬም ሆነ በብርም ሆነ በግላችንም ሆነ በየራሳችን ኪሳችንም ሆነ እንዳቅማችን እኛ ግማሽ በልተን እንደሆነ ለነሱም ግማሽ አንድ እንጀራ በልተን እናድር እንደሆነ ለነሱ ግማሽ ይያልነ ያስተባብርነ ነው ያለነው። እነሱ ያው ከ10 አመት ከ12 አመት ጀምሮ እስከ 70 አመት እስከ 65 አመት ቄስም ሳይቀር ማለት ነው አሰልፈው ህዝባችንና ወገኖቻችን እየገደለ ያፈናቀለ ነው ያለው። እና ይሄን እስከ መጨረሻው ድረስ ላንዲና ለመጨረሻ ጊዜ ያው ሲኦል ለማስቀባትና አገራችን በልማቱም በሰላሙም ለማስቀጠል ርብር ያደረግ ነው። ሴቶች ያው ባሎቻችንም ወንድሞቻችንም የሄዱት እኛ በእነሱ በኋላ ደጀን ሆነን እነሱ እንዳይርባቸው እነሱ እንዳይጠማቸው ባለን እንትን ያው ህዝብ ላይ ተሳትፎ ያደረግን እንገኛለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የክልሉ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ድረስ ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። እንደምን አሉ ወይዘሮ አስናቁ? በተለይም በክልሉ መንግስት የተደረገውን የክተት ጥሪን ተከትሎ የክልሉ ሴቶች ምላሽ እንደው ምን ይመስላል? እንዳጠቃላይ እንደምን አላችሁ? አመሰግናለሁ። እንግዲህ አሸባሪው የትግራይ ወራሪ ኃይል ሀገርን ለማፍረስ አላማ ይዞ ወደ ክልላችን ከገባበት ጊዜ ጀምሮ ሁሉም ማህበረሰብ በክልል አቀፍ ደረጃ የተለያዩ ንቅናቄዎችን እያደረገ ነው የሚገኘው። በተለይም ደግሞ አሸባሪው እና ወራሪው ኃይል ባጭር ጊዜ ለመቋጨት የተሰራው ስራ በቂ ባለመሆኑ እና በመደበኛ ሁኔታ መንግስት የአሸባሪውን ጥቃት መቋቋምም መከላከልም ከመቻል ጋር ተያይዞ ከዚህ በላይ መስራት ያለብን ስለሆነ ምንም እንኳን ቀደም ብሎ ተከታታይ የህዝብ ጥሪዎችን ያደረገ ቢሆንም ነገር ግን ደግሞ አሸባሪው ኃይል እያደረሰ ያለው ጫና በጣም ዘርፈ ብዙ ስለሆነ ይህን ሁኔታ ከዚህ ጊዜ በላይ ማስረዘም በጣም አስቸጋሪ ከመሆኑ ጋር ተያይዞ መንግስት ለሶስተኛ ጊዜ ጥሪ የክልሉ መንግስት ጥሪ አካሂዷል። የፌዴራል መንግስትም አጠቃላይ በሁሉም የሀገሪቱ ክልሎች የሚፈጸም የአስቸኳይ ጊዜ አዋጅ አውጥቷል ማለት ነው። እንግዲህ በዋናነት አዋጁ ትኩረት ያደረገባቸው ጠላታችን በመደበኛ ሁኔታ አይደለም እየተዋጋን ያለው፣ አጠቃላይ ህዝብን በማንቀሳቀስ የእሱ ደጋፊ የሆኑ አካላትን በማንቀሳቀስ እና ከውስጥም ከውጭም ከግብረ አበሮቹ ጋር በመሆን ስለሆነ ይህን ሁኔታ በመደበኛ ሁኔታ መከላከል አይቻልም። ስለዚህ ሰፊ የህዝብ ማዕበል መቀስቀስ መቻል አለብን። ስለዚህ ይሄን የህዝብ ማዕበል በሁሉም መንገድ በማንቀሳቀስና በማሰማራት ጦርነቱን ባጠረ ጊዜ መመከት ብቻ ሳይሆን መቀልበስ ያስፈልጋል በሚል ለሶስተኛ ጊዜ ጥሪ ተካሂዷል ማለት ነው። ስለዚህ በዚህ በአዋጁ ወይም በአስቸኳይ ጊዜ አዋጁ ውስጥ እየተካተቱ በዋናነት የህዝብ ማዕበል መፍጠር ነው። የተፈጠረው የህዝብ ማዕበል ደግሞ አንደኛ ግንባር በመሰለፍ ጦርነቱን በአጭር ጊዜ ለማጠናቀቅ የሚያስችል ስራ መስራት ነው። ሁለተኛ ደግሞ በግንባር የተሰለፈውን ኃይል
በደጀንነት ለመደገፍ የሚያስፈልግ ንቅናቄ የህዝብ ንቅናቄ መፍጠር ነው። በሌላ መንገድ ደግሞ ሁሉም አካባቢ ያለ ማህበረሰብ አካባቢውን ነቅቶ እንዲጠብቅና ከጸጉረ ልውጦችና ከሰርጎ ገቦች እንዲከላከል በአጠቃላይ የህዝብ ንቅናቄ መፍጠር ነው። ስለዚህ በዚህ በህዝብ ንቅናቄ በአብዛኛው በክልላችን በሚባል ደረጃ ወደ ግንባር የሚተመው ሴቶችም ወንዶችም ሁሉም ማህበረሰብ አቅሙ የፈቀደለትና ህግ የሚመለከተውን የሚያሟላ መጠይቁን የሚያሟላ በሙሉ ወደ ግንባር እየዘመተ ያለበት ሁኔታ ነው ያለ። እሱን ተከትሎ ደግሞ አካባቢን በመጠበቅ ረገድ በጣም ከፍተኛ ስራ እየተሰራ ነው ያለው። ከዛ ባለፈ ደግሞ ለበደጀንነት በመሰለፍ ሰራዊታችን በማነቃቃት ከሚሰራው ስራ ባሻገር አስፈላጊ የሆነ ስንቅ በማዘጋጀት በማቅረብ ሁሉም ማህበረሰብ ሴት ወንድ ሳይል እየተሰራ ነው ያለው። ስለዚህ ጦርነቱን በአጭር ጊዜና በውጤታማነት ከማጠናቀቅ አንጻር የሎጂስቲክስ ስራ ወይም ደግሞ የስንቅ አቅርቦት ስራ በጣም ወሳኝ ስለሆነ በዚህ ደረጃ ሰፊ ርብርብ እየተደረገ ያለበት ሁኔታ ነው ያለ። ይህን ከማድረግ አንጻር መላ ማህበረሰቡ እየሰራ ቢሆንም በተለይ ደግሞ የሴቶች ድርሻ በጣም የላቀ ነው። በተለይም ስንቅ በማዘጋጀት ሀብት ከማህበረሰቡ በማሰባሰብ ስንቅ በማዘጋጀት በጊዜው በማቅረብ በደረቅ ሬሽንም ሆነ በእርጥብ ምግብ ለሰራዊታችን በማቅረብ ትልቅ ድርሻ እየተወጡ ነው የሚገኙት። ይሄ በማህበረሰቡ ብቻ የሚሰራ ሳይሆን በመንግስት ተቋማትም ጭምር በአስቸኳይ ጊዜ አዋጅ ውስጥ የተካተተው አንዱ የመንግስት ተቋማትም በአብዛኛው መደበኛ ስራቸውን ትተው በዚህኛው ስራ ላይ ትኩረት እንዲያደርጉ ስለተፈለገ መደበኛ በጀትም ጨምሮ፣ ስለዚህ የመንግስት ተቋማትም ጭምር በራሳቸው መንገድ ለሰራዊታችን የሚያስፈልገው ስንቅ አይነቱ መጠኑ በቅድ ወርዶላቸው በኮታ ሁሉም የሰው ኃይል በዚህ ላይ ግብአቱን ከማቅረብ ጀምሮ በማዘጋጀትና ለኃይላችን ለሰራዊታችን እስከ ማቅረብ ድረስ ባለው ሂደት ውስጥ ሁሉም የመንግስት ሰራተኞችም የተሳተፉ በርካታ የስንቅ ማዘጋጀት ስራ እየተሰራ ነው ያለ። አመሰግናለሁ ወይዘሮ አስናቁ ለሰጡት ማብራሪያ።